በቀደሙ የመሰለ ቆንጆ ያሳወጥ እናዘጋጃለን ከኛ ጋር ሁለት ማትሂዱ ኢትዮሺፍን አንተ ነው ታጥቁ ተመልሻለሁ እንግዲህ አሁን ደቃ ነገባውላችሁ ጥሩ አሳ ወጥ አዘጋጅላችኋለሁ አሳን በዚህ መልኩ አዘጋጅተው በወጥ መልኩ ተዘጋጅቶ ለጥሩ ወዳጅ ለጥሩ እንግዳ ለአባወራ ለቤተሰብ የሚቀርብ ቆንጆ ምግብ አሰራርን አሳያችሁ ትንሽኛ ብቻ አሰራሩን ከዘመኑ አሰራጋ እንዲማሰን አድርጓለሁ ማለት ነው በፊት ግን በረጅም ጊዜ በተቀመጠ አዋዜ በጠጅና በተለያዩ እቃዎች ተቀመጠ አዋዜ የሚዘጋጅ ነው አዋዜ ራስ በደም በረጅም ጊዜ የሚቆይ አዋዜ ነው የሚያዘጋጁትና በሱ የሚዘጋጅ ነው ያ ግን ያ ነገር ስለቀረ አዋዜ ዘርቶ ማስቀመጥም እንኳን የዘመኑ ጣቶች እናቶችም እየተዋቹ ነው ባከናቶቻችሁ ባካችሁ የባህሎች አመግቦቻችንን ለልጆቻችሁ ማሳለፍ አትዘንጉ የሚገርማችሁ ነገር ምን ያህል የድሮ አመጋገቦቻችንና ባህላዊ መጠጦቻችንን ሰው እየፈለገ እንደመሆን ያወቁት ምንድነው በተለይ ቦሌ አካባቢ የጠላ ቤቶች ተከፍተው ምን ያህል ወረፋ እንዳለ ካየው በኋላ እንግዲህ ለካ ህብረተሰቦቻችን የኛ ህብረተሰብ የድሮ ባህሉን በጣም የሚወድና የሚናፍቅ ሆኖ በዛው አይቻለሁ ስለዚህ ይሄን ነገር አላፊነት ያለው እናቶቻችን ላይ ስለሆነ አባቶቻችን እናንተ የድሮ አሰራሩን የምግብ አሰራራችንን የቋንጣ ዝግጅታችንን የጠላ አሰራራችንን ለዛ ማውራት አለባችሁ እናንተም ከዘመኑ ጣት ጋር አንድ አይነት ትሆናችሁ የተጀገረ ስለሆነ በዚያ አጋጣሚያችን አደራላችኋለሁ በደምቻችሁ ሙያ አስተምሩ ለዋዜ ዝግጅት አላ ዝግጅት ጠጅ ዝግጅት አንዳንድ ስልጆ በጣም ግራም ይገባቸው ተልባጎ መጥ የማይችሉ ሴቶች እየገጠመን ስለሆነ በቻለ አቅባካችሁ ለልጆቻችሁ ሙያ አስተምሩ እናንተ ደግሞ ሴቶችም ወንዶችም ወደ እናቶች ተጋያላችሁ ሙያ መማርን እንደ አንድ የህይወታችሁ ክፍል ብታደርጉት በጣም መክራችኋለሁ ሙያ አስተማሩ ሙሉ ያደርጋችኋል ቤተኛው ቦታ ስትሄዱ በውስጣችሁ እንትን ያላችሁ ምንድነው ስሙ ኮንፊደንስ ያላችሁ ሰዎች እንድትሆኑ ያረጋችኋል ስለሚያረጋችሁ ያገርን ባህል ምግብ ማወቅ በርገርን መስራት ፒዛ መስራት ብቻ ሳይሆን አገራዊ ምግቦቻችንን ማወቅ በጣም በጣም አስፈላጊ ነገር ስለሆነ ባካችሁ ሙያዎቻችን ከቤተሰብ ጋር ተጠጉ እናቶችም ልጆቻችሁ በደም ሙያ አስተምሩ እሺ እንግዲህ የመጀመሪያ ስራችን ምን እንደሆነ በጽፋችን አንድ የሚሆን ወይ በቡና ሲኒ በአበሻ ቡና ሲኒ አንድ የሚሆን ዘይት እናደርጋለን እንግዲህ እንትን ያሳውጥ እንደ ዘይት ይፈልጋል አንተ ግን እንደ ፍላጎታችሁ ባይበዛ አጣይ መከራል በዚህ መልኩ ካዘጋጀን በኋላ ሁለት ተለቅ ያለ ሁለት ራስ ተለቅ ያለ ቀሽሙት አዘጋጅቻለሁ እሱሁን በጋለ ዘይት ጨምሬ በደንብ አግዬ አበስለዋለሁ ማለት ነው አሁን ድሱ ስለጋለ ዘይቱ ግሎልኛል አሁን ጨምሬ ወርቀ ተማምሰ ጀምራለሁ ማለት ነው እንደምትመለከቱት ይሄን በጥረግ ማረገ ብዙ ጊዜ ከታይ ለሚቀሩ ነገሮች ወይ ወደ ሲንክ ታርጉታላችሁ በደንብ ጥረግ ልማድ አርጉ እነዚህ ነገሮች እየወረዱ ነው የሲንካችሁን ቀዳዳ የሚደፍኑባ ስለዚህ ንተረፈ ምርቱ አጠቃቀም ጥራጋችሁ መጨመርን የመስስስ ሳይሆን ሲንካችን እንዳይደፋን ስለሚረዳ ብዙ ጊዜ ወደ ሲንክ ይወረወራል ወይ አጥበዋል ከዛ ወደ ቀዳዳ ይገባል ይከማችና ሲንኩ እንዲደፈን ስለሚያረጋው ማለት ስለዚህ ጥርግ አርጋችሁ ነገበጥን ልማድ አድርጉ ለምታዩ ሽንኩርቱን ጨምሬዋለሁ በዚህ መልክ እየበሰለ ያለ አንድ ለ19 ያሳያችኋል እንድታዩ ቀረብ ላርገውና አሁን አሳ ምንም ነገር ጨመርኩበት አሳው ላይ ስለዚህ አፋችን ጥሩ ጣዕም እንደነው ዲጋም ቅመማ ማድረግ አለብን ማለት ነው የመጀመር ቅመማ እንደነው ትንሽ ሎሚ ላይ ለማፍሰስ ነው አነሳሽ ሎሚ መብዛት የለበትም ሎሚው ወጥ ለቆምጣጥ እንዳያመጣባችሁ እቺ ፍራን ትንሽ ታውጡና ትንሽ ቃና እንዲይዝ ያክል አርጋችሁ እዚሁ ይቀመማል በግማሽ ሎሚ በጣም በቂ ነው እቺ በጣም በቂ ነች እናደርጋለን ትንሽ ነጭ ሽንኩርት ሲጋ ጨምርበታላችሁ እንደዚህ አርጋችሁ እንዲሁም ደግሞ ግማሽ ሻይ ማንኪያ የተፈጨ ዝንጅብል ታደርጋላችሁ ከዛ ደግሞ ሌላ ማንኪያ ተቀምና መከለሻ መከለሻ የወጥ መከለሻ ቅመም ነው እዚህ ላይ ነስ አርጋችሁ እንደዚህ በመከለሻ አደርጋለን ጓንት ተቀምና በደንብ አድርጌ
አሽዋለሁ እና በጃጅ ማሸትም ይችላልላችሁ አሁን በዝንጅብል በነጭንኩርት በመከለሻ በደንብ አርጌ በሎሚ አሳው እንደዚህ አርጌ አሽዋለሁ ማለት ነው በጣም ደስ የሚል ሽታ ያመጣል የዚጋ ሲሆን ማለት ነው አሳው እንደዚህ አርጎ ተዘጋጅቷል ግን አሳ እንግዲህ አሁን ከጨመራችሁት ምንም በኋላ አሳ ምልክት አታዩም ከወጡ ላይ ማለት ስለዚህ አሳው የሚገባው መጨረሻ ላይ ነው ግን አሳ ወቁ ልብስ ከሚቆላላ ድረስ እንግዲህ እናንተ በዚህ መልክ አዘጋጅታችሁ ጥሩ ጣዕም እንዲሆን አሳው ታረጉና ታቆይታላችሁ ማለት ነው ከዛ ወደ ድስታችን እንመለሳለን ታታላችሁ ሽንኩርቱ እየበሰለ ነው ያለው በርበሬ በሾርባ ማንኪያ ሁለት እናረጋለን ሁለት እናረጋለን በርበሬ ካረግን በኋላ ብዙ ሳናቆየው ወዲያውኑ የበርበሬን ጣዕም ብዙ ማጣት የለብንም ቲማቲም ጨምረን በረም ባገን እናበስለዋለን ከዛ በኋላ ያው ማሸት የሚባል ነገር አለ በአበሻ ምግብ አሰራር ግን ጥሩ በርበሬ ካለ ግን ብዙ ሳልማሽ ታሸት ብዙም አያስገድዳችሁም የቤት በርበሬ ከሆነ አትገደዱም ወዲያውኑ ቲማቲሙን ጨምርና አብረን እናበስለዋለን ብዙዬ የዘንድሮ የልጆች ወደሞ ወጣቶች የባህል ምግቦቻችን የምትፈሩት ወደሞ የምትሸሹት በጣም ብዙ ጊዜ ይፈጃል ሽታው ኃይለኛ ነው ሽንኩርት ያቃጥላል ማም እየተባለ ነው ግን አሁን ደምታው በቀላሉ ነው እንግዲህ ኪችን አሁን ደምታው ካሜራ የተቀረጸ እንኳን የምታውጭስ የለም ከኪችንስና በቀላሉ ቤታችሁም ታደጋጁት ምግቦች ናቸውና ሁሉ ይሳምንቱ እንግዲህ ለእናንተ የሚሆን እንታደጋጁት የባህል ምግቦቻችን እያዘጋጀን እናቀርብላችኋለን ማለት ነው ትንሽ ደቂቃ እንግዲህ መብሰል አለበት ትንሽ ደቂቃ ከበሰለ በኋላ ነጭንኩታችን ዝንጅብል ጨምረን ደግሞ እናቆላለዋለን በደንብ ቁሌቱ ቆንጆ ሆኖ ከበሰለ በኋላ ሊወጥ አካባቢ አንድ 10 ደቂቃ ከወጡ ሲቀረው ለታም ጊዜ አሳው የሚገባው አሳው ይገባና አብሮ ከሶሱ ከበስላል በእንጀራ አድርገን እናቀርባለን ከኛ ጋር ከሆናችሁ የትም ካይዳጅ ዛሬ ከኛ ግን ቁጭ ምግብ አብረን ይሰራን እንመገባለን ማለት ነው ኢትዮ ሼፍ እናንተ ነው ተመልሰናል ውድ ተመልካቾቻችን ግን እንደምትመለከቱት ጥሩ ሆኖ ቁሌቱ ተሰርቷል አድጋ ማሳያችሁ ቲማቲሙ ሽንኩርቱ እንዳይታያል የራሱ አንዱም የሚፈልገው ይሄ ነው ምንም ቲማቲ የለበትም አሁን ወደ ቅመማ እንላለን ለነገርኳችሁ አሁን ነጭ ሽንኩርት ማደርጋው ነጭ ሽንኩርት ድንጅብል አረጋለሁ እንዲሁም መከለሻ አረጋለሁ ማንኪያ ላይ መከለሻ ለማሻ ማንኪያ መከለሻ ጫው አንድ ሻይ ማንኪያ ጫው ካረኩ በኋላ ጥሩ ነው ይዋሃዳል አሁን አሳን ጨምራለን ታዲያ አሳው ይጥቀመቅ ማታ አሁን ይገባል ትንሽ ከሳችን ላይ ከለስ አርጋችሁ ታያታላችሁ ከሱሱ ጋር አሳው እየተዋሃደ ነው እንደዚህ እናረጋለን አንድ ድፍን ቃሪያ ወጋ ወጋ አርጋችሁ እዚህ ጋር እንጨምራለን ጥሩ ጣዕም ይሰጣላችኋል በስተመጨረሻ ትንሽ ፈሳሽ ነው ውሃ ከልስና አምስት ደቂቃ በኋላ ይደርሳል ማለት ነው ጠብቁ
እሺ ተመለሰናል ዋ በጣም የሚያምር ወጥ ሆኖልና ታውለስና እስቲ ማቅረቢያ ቃችን ላይ እናጣውና በጣም መፈራረስ ያለበትም አሳው ግን መብሰል ግን አለበት እንደስላችሁ ታ መብሰል አለበት ያው ይሄን መሰለ ቆንጆ የአሳው ጣዘጋተናል እንዳያችሁት ጊዜ አልፈጀብኝም ብዙ ሙያ የሚጠይቅም አይደለም ስለዚህ ቤታችሁ በቀላሉ ይሄን ሰርታችሁ እንድትመገቡና ቀምሳችሁ አሴታችሁን በዩቲዩብ ቻናላችን ትልኩልን አደራላችኋለሁ።